የሆነ ሆኗል። ከዚህ በኋላ ያለፈው ነገር አታንሺ። እሺ አንድ ያልፈው ወደፊት እንመልከት። በቃ አትዘኝ እሺ። ተስፋ አትቆርጪ። ደግሞ ቃል ገባልሻለሁ አንቺና ልጅሽ ምንም አትሆኑ። ዛሬ ከዚህ ቤት ወጥተሽ ሆስፒታል ትሄጂና ትታያለሽ። እርግጠኛ ነኝ ጥሩ እናት ትሆኛለሽ። በጣም ጥሩ ሚስት ነው የምትሆኚው። ልጅሽ እንዳንቺ ጠንካራና ጤነኛ ሆኖ ነው የሚወለደው። በጣም ጠንካራ ሴት ነሽ። በጣም ነው የኮራውብሽ። ሁሉም ነገር ሰላም ይሆናል። ሁላችሁንም ወዳችኋለሁ። የኔ ውድ ልጅ ወዴት ነው? ያዝደውሎ ነበር። ምን አባቱ ፈልጎ ነው? የድሮውን ነፍሰ ገዳዮች እየመረመረ ነው። ያዝ ካንተ ጋር ትልቅ ችግር ነው ያለበት። በዚህም በዚያም ብሎ እስር ቤት ሊያስገባህ ነው የሚፈልገው። እዚህ ጉዳይ ላይ እንዳግዘው ጠይቆኝ ነበር። እና አልችልም አልከው እንዴ? አዎ፣ በፍጹም እስር ቤት እንድትገባ አልፈቅድም ታይፉን። አሁን የልጄ ባለ ለእኔ ደግሞ አማቼ ነህ። መደጋገፍ ከቻልን ይህንን ሰውዬ ማሸነፍ እንችላለን። በቃ ይህንን ሰውዬ ማስወገድ አልቻልኩም። አሁን የቀጠሮ ቦታ ጋር እየጠበቀኝ ነው። ዝግጁ ከሆንክ እንሂድ። እሺ፣ ግን መጀመሪያ አንድ ነገር ማየት አለብኝ። ምንድን ነው? እጅህን ከፍ አድርግ። ምክንያቱም ሽጉጥ መያዝ አለመያዝን ማረጋገጥ ይኖርብኛል። ከፈለክ መኪናውንም እንዲፈትሹ ላድርግ። እንደ እኔ ሐሳብ መንገድ ላይ ከመገደል ይሻለኛል። አዎ ልክ ነህ። ቆይ ቀስ እያልክ። በጣም ጎበዝ። አይዞህ፣ ቀስ ቀስ። ቆንጆ ነው። በል በል ቀጥል እንጂ። ትንሽ ደከመ መሰለኝ ወንድሜ። ነገ እንቀጥላለን። እሺ? አይ ወንድሜ፣ ምንም ሳላቆም መስራት ነው የምፈልገው። ትንሹ ልጄን ሳቅፍ መራመድ መቻል እፈልጋለሁ። አንበሳ፣ ያ ደክሞ የነበረ ወንድሜ አሁን ጠንክሯል። ቆፍጣናው፣ ጠንካራውና ምንም የማይበግረው ኤጌማን መጣ። ስለዚህ ወንድ እንድትሆን የግድ አባት መሆን አለብህ። ለወንድሜ የልጅ ምስጋና ይግባው፣ ከመወለዱ በፊት ወንድነትህን አመጣው። ግን ከዚህ በኋላ የራስህን አታድክም። እሺ በል፣ ነገ እንቀጥላለን። በል ኩምሩ፣ እንኳን ደህና መጣሽ። ግቢ እንጂ። ለብዙ ቀን እስክትነግሪኝ ስጠብቅ ነበር። ሱምሩ እንዴት ነች? ልጄ ደህና ነው? እኔ እንዴት እንደምነግርህ አላውቅም። ግን መጀመሪያ እኛ ማውራት እንችላለን? እንደዛ አይሆንም ወንድሜ፣ እኔ ትንሽ ልጅ ነኝ። ኩምሩ፣ ምን ተፈጠረ? ሱምሩ እንዴት ነች? ልጄ ምን ሆነ? ታውቃለህ፣ ታይፉን ሱምሩን ከቤት ያስወጣትም። ሱምሩ ሆስፒታል መሄድ አልቻለችም። ከታይፉን ጋር እንዳትሄድ ደግሞ ስለ ልጁ ማወቅ የለበትም። ግን ሱምሩ በጣም ታማለች። ምን ማለት ነው? ምን ሆነች? ምን አይነት ህመም ነው ያመማት? ከእርግዝናው ጋር የሚገናኝ ነው። ሆስፒታል ካልሄደችና ሕክምና ወዲያው ካልተደረገላት ካልሆነ ምን? ኩምሩ ንገሪኝ ብያለሁ። የሱምሩና የልጁ ህይወት አደጋ ላይ ይወድቃል። ያንን ሰው እየገለዋለሁ። ይሄማን ያንን ሰው እየገለዋለሁ ወንድሜ፣ ያንን ሰው እየገለዋለሁ፣ እገለዋለሁ ወንድሜ፣ ልቀቀኝ ወንድሜ። የማስተላለፊያው መጨረሻ የት ነው? ጋሪፓስ መንገድ። ገና ብዙ ይቀረናል ማለት ነው። ምንድን ነው የተፈጠረው?
እኔ እንጃ እኔም አልገባኝም። ኮስቲኒ ራሲ ምን ያደረከን ያለው? አሁን ወረድ። ተንቀሳቀስ። አራመድ። እጅን ወደ ላይ አድርገው። ሴራ ነበር ማለት ነው። መጀመሪያ ኔ ጋር የመጣህበት ቀን ትዝ ይልሃል? አሁን አውቁ። ያን እንዳልገል ስትማጸነኝ ነበር። አዎ፣ ግን አንተ እኔን ከማንነት ያወጣኸኝ። ሽጉጡን ዝቅ አድርገው ያሻል። በኋላ ላይ ልትቆጭበት የምትችለው ነገር አለ። አንድ እንድታውቅ የምፈልገው ነገር አለ። ታይፉ፣ የሱምሩ ልጅ አልሞትም፣ በሕይወት አለ። አለ ከኤጌ ማን ጋር ሆነው ያሳድጉታል። ያንን ደግሞ መቼም ልታስቆመው አትችል። ማንኳኳት ማን ነው ደግሞ? አቤት። የቺቲን ቤት ነው አይደል? ቺቲን ምንድን ነው? የፍርድ ቤት ትእዛዝ አለ እና በቁጥጥር ስር ውለሃል። በቁጥጥር ስር? በምን ምክንያት? በስርቆት ወንጀል ምክንያት በቁጥጥር ስር ውለሃል። 150 ሺህ ሊሬ ሰርቀህ ለፖሊስም ዋሽተሃል። ትዝ አለ? ቆይ ስለምንድን ነው የምታወሩት? እንደ ተዘረፍኩኝ አመልክቻለሁ። እንደውም ዘርፈውኝ ነው። ተበዳይ እኮ እኔ ነኝ። እንደዛ ነው። ፖሊስ የመንገድ ላይ ካሜራዎችን በሚገባ መርምሯል። የአይን እማኞችንም አናግሯል። ስለዚህ አትቀባጥር እሺ። በእነዛ ሰዎች እንድትደበደብ ያደረግከው አንተ ራስህ ነህ። ከዛ ለፖሊሶች ሄደ ተዘርፍ ያለው በማለት ቃልህንም ሰጥተሃል። ይሄ ውሸት ነው። ውሰዱት። አለቃ ምን መሰለ እማዬ፣ የሆነ ነገር በይ እንጂ እማዬ። ይሄ ስህተት መሆን አለበት። የእኔ ልጅ በጭራሽ ሌባ አይደለም። እማዬ እማዬ፣ ልጄ። አለቃ ስማ፣ የሆነ ችግር አለ። እውነቴን ነው። ይሄ ሰውዬ ስሜን እያጠፋ ነው። እንዲያውም ክስ መሰርታለሁ። በሐሰት ስሜን እያጠፋ ነው ያለው። ጌታዬ፣ በፈጠራችሁ ልጅ እንደዚህ የወንጀሉ ተባባሪ ናት ብዬ እስር ቤት እንዳላስገባሽ። በሐሰት ስሜ እየጠፋ ነው። ልቀቀኝ አለቃ። እየነገርኩ እኮ ነው። የሆነ ችግር ተፈጥሯል። የማንንም ገንዘብ አልሰረኩም አለቃ። አለቃ ህግ የለም እንዴ? በዚህ አይነት መንገድ ትገኛችን ወድሜ። የሆነ ችግር ተፈጥሮ ነው የሚሆነው። ክስ መሰረታለሁ። ይኸውልህ ክስ መመስረታለሁ። የእኔ ልጅ ሌባ አይደለም። እባክህን አለቃ፣ እባክህን፣ እባክህን አለቃ። ልጅ ሌባ አይደለም። ምንም ነገር አልሰረቀም። ቶሎ ብላችሁ ጠበቃ ፈልጉ እባካችሁ። እማዬ እባክሽን፣ ብቻዬን እንዳታይ ያልኩሽ እንዳትረሽ። እማዬ እባክሽን፣ ወንድሜ የምታደርገው ነገር ልታደለ ቺቲን እኔት ነው የሚወስዱት? እስካሁን እያወራሽ ነው እንዲህ ያለሽው? አንቺ የማትረቢ ለቀሳ የሆንሽ ልጅ አንቺ ነሽ ሁሉ ነገር ያመጣሽው። ጌማን እዚህ ነን። እንኳን ደህና መጣሽ።
እንኳን ደህና መጣ። ደህና ነህ ልጄ? አይ አባቴ እዚህ ነው። የረሳሽው ነገር የለም አይደል? ምንም የረሳሁት ነገር የለም እህቴ። ሙሉ ገበያውን የገዛ ነው። አሁን አባቴም ስምሩም ሊያምኑት የማይችሉት ዝግጅት እናዘጋጃለን። እሺ። ኦ አምላኬ፣ በስተመጨረሻ ሁሉም ነገር ሰላም ሆኗል። አሁን ልለምን እባክህ፣ ሁለተኛ እንደዚህ አይነት መጥፎ ነገር እንዲፈጠር አታድርግ። ማን እንዳለ ተመልከች። ኩምሩ፣ እንደዚህ መሆንሽን ተይ። ለወራቶች ያህል ተጎሳቁሏል እና አንቺን ሲል ነበር። ይቅርታ አድርጊለት። ይሄ ማለት በጣም ይወድሻል ማለት ነው። በቃ አንዴ ስትሰራ ማንም ሰው ቢሆን የሚያደርገው ነገር ነው። ደግሞ ከኛ በላይ ይሄንን ማን ሊረዳ ይችላል? በቃ ደስተኛ ሆኖ በዚህ ፍጥነት በእኔ ተስፋ መቁረጡ ይቅርታ ላደርግለት አልችልም። እኔስ ደስተኛ መሆን አልፈልግም። በጣም ፈልጋለሁ፣ ግን እንደዚህ አይሰራም። በቃ አልችልም፣ እሱን ማመን አልችልም። እሱን ስጪኝ፣ ሄደሽ አናግሪው በይ። አንዴ ማውራት እንችላለን? ኩምሩ፣ ስለ ምንድን ነው የምናወራው? ምንድን ነው ለወራቶች ያክል ሳናወራ የተውነው ነገር አለ? ጊዜያችንን ባናባክን ጥሩ ነው። አሁንም አንድ የምለው ነገር አለኝ ኩምሩ፣ ስሚኝ እባክሽ፣ አዳምጪ። አታምኚኝም ኩምሩ፣ በሱም ሙሉ በሙሉ ትክክል ነሽ፣ ግን እንደምታፈቅሪኝ አውቃለሁ። ለምን እንደዛ አልክ? አውቃለሁ፣ ምክንያቱም ይሄን ሁሉ ጊዜ በትዕግስት ታዳምጪኝ ነበር። ምክንያቱም አሁን ድረስ ስታየኝ አይንሽ ላይ ብርሃን አያለሁ እና ምናልባት ያደረግኩትን ነገር መቼ እንድትረሺው እንደማትሺ ያውቃለሁ። ምናልባት ደስተኛም ላላደርግ ይችላሉ፣ ግን አንቺን ደስተኛ ለማድረግ የተቻለኝን ሁሉ አደርጋለሁ። ለአንቺ ፍቅር እታገላለሁ፣ እናም ለአንቺ መስዋዕት ሆናለሁ። እስከ ዕለተ ሞቴ ድረስ እታገላለሁ። ምናልባት ሁሉንም ነገር ረስተሽ ልክ እንደ ድሮ በጣም ታፈቅሪኝ ይሆናል። እኔን ታገቢኛለሽ? ምናልባት ያን ያህል ብቃት ላይ ኖረኝ ይችላል፣ ግን ለልጃችን ይህን ማድረግ ፈልጌ ነው። ካልወደድሽው ግን በባለሙያ ልናሰራው እንችላለን። አይ አይ፣ ይህን ግድግዳ እድሜ ልኬ ምንም አይነት ቀለም አላስቀባውም። አንተ ጥሩ አባት እንደምትሆን እርግጠኛ ነኝ። ልጃችንን በደንብ ትንከባከበዋለህ? እንንከባከበዋለን። ምንድን ነው ልጃችንን እኔ ጋር ጥለሽ ለመሄድ እቅዳለሽ እንዴ? አይ ግን ደግሞ ሁለታችንን በደንብ አድርገን እንደምንወደው ማወቁ በራሱ ለእኔ ትልቅ እረፍት ይሰጠኛል። እሺ እንግዲያውስ አሁን እዚህ ማውራት ይበቃናል። ወደ ሐኪም ቤት መሄድ አለብን። አንቺና ልጄ ሙሉ ጤነኛ እንደሆናችሁ ማወቅ እፈልጋለሁ። ነይ። ግን እኮ አልነገርኩም እንዴ? ሐኪም ቤት ሄጃለሁ። ሁለታችንም ደህና ነን፣ አታስብ። እሺ፣ በመድኃኒት የሚድን ነገር ነው። ያው ታውቃት የለም እህቴ ኩምሩ ስለምታካብድ ነው። እሺ ጥሩ፣ ከሐኪሙ ራሱ መስማት ፈልጋለሁ። እኔም የምጠይቀው ጥያቄ አለኝ። በይ። ለምን ሌላ ጊዜ እንሄዳለን? አይሆንም ስምሩ ውዴ፣ አሁኑን መሄድ አለብን። ደግሞም ገና ልጃችንን አላየሁትም። እንሄድ እንሄድ።
የግቡ ተጨማሪ 5 ደቂቃ አርፍደ ቢሆን ኖሮ ፖሊሶች ነበር ወደ ቤትም ልከው። ይሄው መጥቻለሁ። ስለዚህ አሁን እንጀምራ ያሽ በለው ንገሪ። ስሜ ያሻር ይልማዝ ይባላል። በታይፉን ኡይሳልና በዙበር ካራማን ግድያ ላይ ወንጀለኛው እኔ ነኝ። ሁለቱንም እኔ ነኝ የገደልኳቸው። ልጃችሁን ተመልከቱ። የልብ ምቱን በደንብ ይሰማል። ያ የልብ ምት ነው? ደስ ሲል ልጄን እዩት። እዩት ነው ያልከው? ልጃችን በጣም ጠንካራ ትመስለኛለች። ከፈለጋችሁ ጾታውን ልነግራችሁ እችላለሁ። እሺ እሺ። እባክሽን። ሴት ልጅ ነው የምትወልዱት? አውቄው ነበር። ታዲያስ ትንሿ ልዕልት? ይቅርታ ዶክተር፣ የጠየቅሽው ምርመራ ትላንትና ተሰርቶ ነበር። ይኸው ውጤቱ ደርሷል። ትላንትናም እዚህ ነበራችሁ? አዎ ዶክተር፣ ሚስቴ ያለ እኔ ነበር የመጣችው። ዛሬ ደግሞ ልጄን ለመተዋወቅ እኔ መጥቼ ነው። አንድ የምጠይቅሽ ጥያቄ አለኝ። ግን ያለውን ሁሉንም ነገር እኮ ነግሬሃለሁ። መድኃኒት ወስዳለሁ እና ሁለታችንም ደህና እንሆናለን። ምንም የሚያስጨንቅ ነገር የለም። አዝናለሁ፣ ግን የስራ ባልደረቦቼ ይህንን ላይ ነግሩሽ የሚችሉበት ምንም ምክንያት አይኖርም። እዚህ ጋር ያለው ውጤት ግልጽ ነው። ይህንን ልጅ አንቺ መውለዳችን ይህ ምን ማለት ነው ዶክተር? እዚህ ጋር ልጅ መውለድ የማትችልበት ምክንያት በግልጽ ተቀምጧል። አሁን ቀዶ ሕክምና አድርገን ይህን ልጅ ማውጣት ካልቻል የሚስትን ህይወት ልናድን አንችልም። ያንን ቶሎ በፍጥነት ካላደረግን ሁለቱንም ልናጣቸው እንችላለን። እንደዚህ አይነት ነገር አይኖርም። ሁለታችንም ደህና እንሆናለን። ታያላችሁ። ሂሳብ ስንት አገኘ? 100። ጎበዝ የኔ አንበሳ ልጅ። የቱርክ ቋንቋ? 80። በቃ እሱ ላይ እንሰራለን። አያቴ! የኔ ውድ፣ የኔ ቆንጆ፣ እንዴት እንደናፈቅኝ እኮ ውዴ። እሞት ነው፣ ቸኩለናል። ሴልቫ፣ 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 እየለመንኩሽ ነው። እባክሽ የኔ ልጅ፣ ይኸውልሽ ያልሽው ነገር ትክክል ነው። እኔ ግን አላመንኩሽም ነበር። በጣም ይቅርታ አድርጊልኝ ውዴ። ግል ለምንሽ ቴልቫ፣ የልጅ ልጄን ከምንም ነገር በላይ ወደዋለሁ። እሱን ደግሞ በደንብ ታውቂያለሽ። በጣም ስለምትወጂው ነው እናቱን ያላሳየሽ። ቸልተኛ ሆኜ ነው ሴልቫ፣ ስላላገናዘብኩ ነው። የኔ ልጅ ይቅርታ፣ እባክሽን። እኔም ሆንኩ እንጂ ቲን የሰራ ነው ስራ ባለማወቅ ነው። ፈጣሪ ደግሞ በደንብ አድርጎ እየቀጣን ያለው። ቺቲን እስር ቤት ገብቷል፣ እኔም ደግሞ ሜዳ ላይ ወድቅ ያለውና እውነቴን ነው ልጄ፣ ምንም ነገር የለኝም ሴልቫ። ግን ደግሞ እባክሽን የልጅ ልጅን እንዳያት ከልኬኝ። እባክሽን ሴልቫ፣ እባክሽን ለልጅሽ ስትይ። ጥሩ እሺ፣ ግን ይኸውልሽ ልክ እንደ በፊቱ አያይ። በስከ ዛሬው ብዙ ነገር ተምሬያለሁ የኔ ልጅ። ፈጣሪ ምስክሬ ነው፣ ሁለተኛ አላደርገውም። ያንን ስህተት መቼም አልደግመውም። እሺ እሺ። እሙት፣ የኔ ውድ ልጅ፣ የኔ ጌታ፣ አያተ በጣም ነው የናፈቀችህ ልጄ። የኔ ውድ ልጅ ናፍቀኛል። ጠረን ናፍቆኝ ነበር ውዴ። እና ሁኔት ነው የምትኖሪ? የቤት ክራይኖች እንዴት ነው የምከፍለው? ያው ለክፉ ቀን ብዬ ትንሽ ገንዘብ ደብቄ አስቀምጬ ነበር፣ ግን እሱም በቅርቡ ያልቃል ሴልቫ። ግን እድሜ ለገሮ ቤቶቻችን መጥፎ ቀን ከመጣ በራችንን ከፍተን በደስታ እንቀበልሻለን ብለውኛል። ግን ደግሞ ታውቂያለሽ፣ ጎረቤቶቼ ያን ያህል አይወዱኝም ሴልቫ። ማንም በሩን ከፍቶ አይቀበለኝም። ዝም ብሎ እኔ እንዳይከፋኝ ለአፋቸው ነው ያሉኝ። ግን ምንም አላውቅም። የሆነች ትንሽዬ ቤት ትከራይ ይሆናል፣ አላውቅም። የሆነ ነገር አድርጋለሁ፣ ፈጣሪ ይረዳኛል። የምትሄጅበት ቦታ ካጣሽ እኔ ሁሌም አለው። እሱ ምንም ቢሆን የልጅ አያት ነሽ። ብዙ አመታቶች አብረን ኖረናል። ልክ እንደ እናቴ ነሽ። ያው መንገድ ላይ ስትወድቂ ዝም ብዬ ላይሽ አልችልም ሴልቫ።
ፈርቼ እስከ ዛሬ ለሆንሽው ነገር በሙሉ አላመሰገንኩሽም። የኔ ትሁት ሙሽራ አውቃለሁ፣ በእኔም ሆነ በችቲን እንዳልታደልሽ አውቃለሁ። የኔ ውድ ልጅ ግን ደግሞ ፈጣሪ ለዚህ ሕፃን ልጅ ሲል ሁሌ እድሜ ልክሽን ደስተኛ ያደርግሻል። ይቅርታ አድርግልኝ ልጄ፣ እባክሽ ይቅርታ አድርግልኝ ሴልባ። እዚህ ምንድን ነው የምትሰራው? ይበርዳል፣ በቀዝቃዜ ደርቅ መቅረት ነው። ወደ ቤት ሄድ። ብደርቅም ሆነ ብታመም ምን አስጨነቀሽ? በህመም ከመሞት እዚህ አንቺን ስጠብቅ ብሞት ይሻለኛል። ምን ሆነሃል? እያበድክ መሆን አለበት። አብጃለሁ። አዎ ላብድ ነው፣ ምክንያቱም በብልሃት መኖር ለእኔ ምንም እየሰራልኝ አይደለም። በጣም ነው የሰለችኝ። ይሄ ሁል ጊዜ አስተውዬ ኖሬ ንገርኝ እስኪ ምን አመጣው? ታውቂያለሽ፣ አንቺን ሳላገኝ በፊት ምንም ደስተኛ አልነበርኩም። እባክሽ ልለምንሽ፣ ከአሁን በኋላ እሺ ማትይኝ ከሆነ ወዴትም አልሄድም። ጉ በብርድ በሞትም ልሞት፣ በረሃብና በጥማት አንቺን ስጠብቅ ብሞት ይሻለኛል። እንደዚህ አይነት ነገር እንደማታደርግ እናውቃለን። የምርሽ ነው? እና ምንድን ነው የምታውቂው? ያዝ እባክህ። እናውቃለን። እሺ እንግዲያውስ እንጠብቅ። ይኸውልሽ ስሚኝ ጉ በጣም ነው የምወድሽ። እባክሽ አግቢኝ። እባክህ ልብሽ እንደ እኔ ቶሎ ቶሎ ነው የሚመታው አይደለም? ይህንን እጅ መቼም እንዳትለቅ እያለ ልብሽ እየነገረሽ ነው። ከዚህ በኋላ እነሱ ያስፈልጉን። ከዚህ በኋላ ልጅ አንወልድም። እንወልዳለን፣ ታያለህ፣ እንወልዳለን። የኛ ልጅ በጣም ጠንካራ ናት፣ ልክ እንደኛ። አንተ ህመምን እንዳሸነፍከ ሁሉ እሷም ይህንን ትወጣዋለች። ግን አንቺስ እንዴት ልትሆኚ ነው? ብትሞችስ? አልሞትም። ለእሱ ምንም ዋስትና የለውም ስምሩ። ሁለታችሁንም አጥቼ መኖር አልችልም። ይኸውልሽ ወደፊት ሌላ ልጅ መውለድ እንችላለን። አይሆንም፣ እኔ በራሴ እጅ ልጄን አልገላትም። እርሳው፣ እንደምሞት እንኳን ባውቀውም እሷን በሕይወት አቆያታለሁ። እሺ ስምሩ፣ የማይሆን ነገር አታውሪ። አሁን ላይ ልጃችንን በሕይወት ማቆየት አለማቆየት የአንቺ ፈቃድ አይደለም። እኔ ነኝ የምወስነው፣ አውቀዋለሁ። የእኔ ልጅ ትኖራለች። ይኸውልህ እኔ እናቷ ነኝ፣ ከሐኪሞቹ በላይ አውቃታለሁ። የእኔ ልጅ ጠንካራ ናት፣ መኖር ትፈልጋለች። ለእኔ ታገይልኝ ብላኛለች፣ ተስፋ አልቆርጥባትም። እጌማን ይህን ማድረግ አልችልም። አንተን ብትሆን ሁለተኛ እንዳጠይቀኝ አልችልም። ልገላት በፍጹም አልችልም። እባክህ
መልአክ ነው የምትመስዩ። እናትነቱ በትሽ ላይ ውበት ጨምሮበታል። አምላክ ሆይ ሰውነቴ እንዴት እንደሆነ አላውቅም፣ ግን ውስጤ በጣም ነው የተቀየረው። እንደ ድሮ ኃይለኛ ሴት አይደለሁም። ታውቃላችሁ፣ መንገድ ላይ የራበ ውሻ እንኳን ሳይሄጄ ወተት ሰጥተውኝ ያለው። እህቴ አሁን በደንብ ተረድቼሻለሁ። እሺ፣ ሰው ሲከፋው ማየታችም። አንቺ ሁሉንም ሰው ነው የምትወጂው። አያለሽ ደግሞ እሷ ብቻ ትወለድ። በእጅሽ አቅፈሻ ጠረኗን ከሸተሽ በኋላ በደንብ እናወራለን። በነገራችን ላይ ስለ አንድ ነገር ላውራችሁ እፈልጋለሁ። ያለውን ነገር አስቀድመሽ ታውቂያለሽ። የምወልድበት መንገድ አደገኛ ነው። እኔ አንድ ነገር ግን ብሆን አታስቢ፣ ምንም ነገር አትሆኝም። አይታወቅም። ልጄን አደራ እሺ? እባክሽ እንደ እናቷ ሁኝላት። ደግሞም ከኔ የተሻለ እናት እንደምትሆኛት እርግጠኛ ነኝ። ብቻዋን እንዳትታያት። ስታድግ ኮሌጅ ስትገባ ሁሌ ማብረሻት ሁኝ። አንዳችሁ እሷ ጋር መሆን አለባችሁ እሺ? ደግሞ እንደ እኔ በጣም አስቸጋሪ ከሆነች በደንብ መከታተል እንዳለባችሁ ታውቃላችሁ አይደል? በቃሽ በቃ። በደስታችን ቀን ልታስለቅሽን ነው እንዴ? ሜካፓችን እኮ ይበላሻል። ቃሌ ነው። የፈለገ ነገር ብትሆን ምንም ብታደርግ ከእሷ ጋር ነው መሆን። አልትገቢያለሽ? ስሚኝ፣ እንደዚህ አትሁኝ። ቃል እገባለሁ። ልክ እንደ ራሴ ልጅ ሙት ነው ማያት። እሺ፣ ቃል እገባልሻለሁ፣ ቃል እገባልሻለሁ። እሺ እሺ፣ በቃ ተዘጋጂ። ምን ሆንሽ? ምንድን ነው? መጣ እንዴ? እሺ፣ አሁን ወደ ሆስፒታል እንሂድ። እህቴ፣ ቆይ ተረጋጊ፣ ቆይ። ታውቃላችሁ፣ ዛሬ ነው የማገባው። አሁን ምንም የለም። እሺ፣ ጊዜያዊ ነበር። ደህና ነኝ፣ ደህና ነኝ። ዛሬ በዚህ ዓለም ላይ እንደኔ እድለኛ ሰው የለም። እቀፈኝ። በሚቀጥለው ወር እንድንጋባ ፈልጋለሁ። እናንቺስ? አይ መጀመሪያ የሕክምና ትምህርት መጨረስ ፈልጋለሁ። እሺ፣ አንድ ላይ እስከሆንን ድረስ ምንም ችግር የለብኝም። እየመጡ ነው። ውድ ስምሩ ይልማዝና ኤጌ ማንሴግ ብሉ የመጋባት ፍላጎት እንዳላችሁ መዝገብ ቤት ማመልከቻ አስገብታችኋል። ያ እንዳይሆን የሚከለክል ምንም አይነት መሰናክል ስለሌለ ዛሬ ይህንን ጋብቻ ይፋ ለማድረግና ለማጽደቅ በቅርብ ሰዎቻችሁ መሃል እዚህ ተሰብስበናል። ውድ ስምሩ ይልማዝ፣ የእናትሽ ስም? አይተን ይልማዝ። የአባትሽ ስም? ያሻር ይልማዝ። ውድ ኤጌ ማንሴግ ብሉ፣ የእናት ስም? ሰሚያ ሴፍግሎ። የአባት ስም? ኤፍሬን ሴፍግሎ። አንቺ ወይዘሪት ስምሩ ይልማዝ በክፉም በደጉም ጊዜ አቶ ኤጌማንን እንደ ባልሽ አድርገሽ ለመኖር ትቀበያለሽ? አዎ።
አቶ ኤጌማን ሰፍግሉ አንተስ በክፉ በደጉ ጊዜ ወይዘሪ ስምሩ ይልማዘን ሚስተር ጋብረ ለመኑ ተቀበላታለ? አው እንግዲህ እናንተ መስክር ትሆናላችሁ። አው እንግዲህ በተሰጠኝ ስልጣን መሰረት ባልና ሚስት አድርጌያችኋለሁ። ፈጣሪ ከእናንተ ጋር ይሁን። የጋብቻ ማረጋገጫ ወረቀታችሁን ተቀበሉ። ምና ከፍል ውስጥ ነን ያለነው? ሁለታችሁም እንደና ተሆነላችሁ? እሺ እህቴ። እንን ተሸክም የሚመኖር በጣም ከባድ ነው። ይዤው መሞት አልፈልግም። አትሞቺም። አንቺ ትክክል ነበርሽ። አባቴ ንጹህ ሰው ነው። እናታችንን አልገደላት። እኔ ነኝ የገደልኳት። አደጋ ነበር። ያ እንዲሆን አልፈለኩም ነበር። አሁን ግን ዋጋውን እከፍላለሁ። ለምንድነው ማንም ምንም ያላል? ተረጋጋ። ይሄ ሁሉ ሁላችንም አደገኛ ነገር ውስጥ እየገባችሁ መሆኑን እናውቃለን። እሺ ተረጋጋ። አሁን መተው ይነግሩናል። ሁምሩ ህፃኑን ማየት ከፈለጋችሁ ማቆያ ውስጥ ነው። ስምሩ እንዴት ነው? ዶክተሩ መረጃ ይሰጣሃል። ሰለሚስቴ ምንም ሳትነግሪኝ ወዴት መሄድ? እገማን ወንድም አሁን ከምንም በላይ ለልጅ ታስፈልጋታል። ና ልጅህን። ጆነሽ አባትሽ አብሮሻል ልጄ። አባትሽ አለልሽ። ትንሽ ቆይተን ሄደን እናትሽን እናያታለን። በደንብ አርጋ ጥፍ ታረክሻለች። በጣም ነው የምንወድሽ እኔ ልጅት። ኩምሩ Thank you.
እሺ እት ስምሩይት ናት። ወደ ክፍሏ ወሰዷት። ልጃችንን አቅፋ ላይ ትፈልጋለሁ። እርግጠኛ ነኝ እስክታቅፋት በጣም ቸኩላለች። ኩምሩ ስምሩ መቼም ልጇን የምታቅፍበት እድል አይኖራት። ታችንን ተመልከች። በጣም ቆንጆ ናት አይደል? ልክ እንዳንቺ ደረቅ ከመሆኗ የተነሳ ገና ካሁኑ ሁሉም እንደምትፈልገው እየሆነላት ነው። ታዲያ እያማረርኩ እንዳይመስልሽ፣ አባቴ መሆን ያህልን ደስ የሚል ነገር የለም። ስላንቺ አወራታለሁ። ምሽት ላይ ስላንቺ እንደ ተረት አድርጌ ብዙ ነገር እነግራታለሁ እና ደስ ይላታል። እንደ ፍላጎትሽ ፎቶሽ ግድግዳው ላይ አለ። እሱን ስታይ ደስ ይላታል። ልጃችን እሱን ስታይ ሆነው ሁልጊዜ የምትፈካው። እናቷን ትፈልጋለች፣ ይገባኛል። ምንም ማድረግ እንደማልችል አውቃለሁ። ስሙ አልችልም። እኔ ማድረግ የምችለው በአንቺ ፈንታ በደንብ አቅፊያት መሳም ብቻ ነው ውዴ። ሌላ ነገር ግን አልችልም። ስሙ ልጆቼ እንኳን ደህና መጣችሁ። አባዬ የኔ ውድ እንደምሞትልሽ ታውቂያለሽ አይደል? የኔ ቆንጆ ልጅ፣ የኔ ሁማ፣ የኔ ትንሽ ወፍ እንዴት ነሽ? እኔ በጣም ደህና ነኝ። አንተ እንዴት ነህ አባዬ? ደህና ነኝ። አንቺን ሳይሽ የበለጠ ደህና ሆንኩ። አባዬ ግን እዚህ በደንብ ይንከባከቡሃል? አዎ ደግሞ ጥሩ አድርገው ነው የሚይዙኝ። ምንም አታስቢ እሺ። እኔ ልጅ ትምህርት እንዴት ነው? ጥሩ ነው። ባለፈው ዕለት የጻፍኩልህን ደብዳቤ አነበብከው? በደንብ አንብቤዋለሁ። እንዴት አላነበውም? ሁሌም ስትናፍቅኝ ደብዳቤሽን እየከፈትኩ አነበዋለሁ። ሁሌም ጻፊልኝ እሺ? እሺ እጽፍልሃለሁ። እኔም ቃል እገባለሁ ሁሌ አነበዋለሁ። ኤግማን የልጄ ልጄ ተናት። ስምሩ ደህና ናት። ትንሽ ትኩሳት ስለያዛት ይዣት አልመጣሁ። ፈጣሪ ማራት፣ በደንብ ተንከባከባት። ያዝ ኩምሩ
እንዴት ደስተኛ እንዳደረጋችሁ ልነግራችሁ አልችልም። የኔ ውድ ልጆች ደስ ብሎኛል። አሁን ቤተሰባችን እየሰፋ ነው። ጾታው ምንድን ነው? ወንድ ነው። 8 ወር ሆኖታል። ወንድ ልጅ ጤነኛ ልጅ ያድርግልን። አሜን። ፈጣሪ ከወላጆቹ ጋር እንዲያድግ ያድለው። መልካም እድል ይኑረው። አሜን አባዬ። ስሙን ግን ማን አላችሁት? አባቴ ስሙን አንተ ብታወጣለት የሚሻል ይመስለኛል። ጥሩ አደረጋችሁ። እንደዛ ከሆነ ስሙ ሻሂን ይባል። እሺ ሻሂን። እንኳን ደህና መጣ የኔ ልጅ። እውነት ደስ ብሎኛል የኔ ልጆች። ሁላችሁንም በጣም ወዳችኋለሁ። ሱምሩ መጣች።